Natural selection, definition, types and examples. የተፈጥሮ ምርጫን ነው የምናየው። ዲፊኒሽኑ ምንድነው? አይነቶቹን እንዲሁም ምሳሌዎቹን ለማየት እንሞክራለን። Natural selection is the driving force behind evolution. ከኢቮሉሽን ከዝግመተ ለውጥ ጀርባ ያለ ዋነኛው ኃይል ነው። driving force ኢቮሉሽን እንዲፈጠር ራሱ ዝግመተ ለውጥ እንዲፈጠር ራሱ የሚያደርገው ነው natural selection. It is a process that brings about changes over time in populations that can eventually lead to different populations of the same species to become different species. ስለዚህ በፖፑሌሽኖች ፖፑሌሽን ማለት በሆነ የእንስሳ ዝርያ ስብስብ ውስጥ ልዩነት እንዲመጣ በጊዜ ሂደት ልዩነት እንዲመጣ ከዛ ያ ፖፑሌሽን ምን አይነት የተለያየ ዝርያ እንዲሆን መጀመሪያ ተመሳሳይ ዝርያ የነበረ ወደ ተለያየ ዝርያ ዳይቨርጅ እንዲያደርግ የሚያደርግ ነው ይሄ natural selection. Those members of a species which are best adapted to their environment will survive and reproduce in greater numbers than others that are less well adapted. አካባቢውን የተላመዱት እንስሳት ምን ይሆናሉ? የበለጠ ይኖራሉ፣ የበለጠ ይራባሉ ከየትኞቹ ይልቅ አካባቢውን መላመድ ካልቻሉት ይልቅ። ስለዚህ አካባቢውን ሊላመድ ያልቻለ ይጠፋል ወይንም ሪፕሮዲዩስ ማድረጉን ይቀንሳል፣ መጠኑ እየቀነሰ ይሄዳል። ስለዚህ ይሄ የተፈጥሮ መረጣ ይባላል። ኔቸር በተፈጥሮ አካባቢው ሰርቫይቭ የሚያደርግ አለ፣ ሰርቫይቭ ማድረግ የማይችል አለ። They will pass on their advantageous alleles to their offspring and in successive generations the frequency of these alleles will increase in their gene pool. ስለዚህ ምን ይሆናል? ያንን አካባቢን የመላመድ የሚላመዱት እንዴት ነው? ውስጣቸው ላይ ያን አካባቢ እንዲላመዱ የሚያደርግ ጂን ሙቼት ያደርጋል። ያንን አካባቢ ሰርቫይቭ እንዲያደርጉ የሚያስችል ጂን ሙቼት ያደርጋል። ያንን ጂን ወይንም ያንን አሌል ደግሞ ለልጆቻቸው ያስተላልፋሉ። መጀመሪያ ወላጆቻቸው ውስጥ ያልነበረ በዚህ በአካባቢ ለውጥ ምክንያት የመጣ ከዛ ለልጆቻቸው የተላለፈ ስለዚህ በጂን ፑል ውስጥ ይገባል ማለት ነው ወይንም በጂን ስብስብ ውስጥ። ስለዚህ the advantageous types will therefore increase in frequency in successive generation. ይሄ advantageous የሆነ ለአካባቢው መላመድ የሚያስፈልግ ጂን በቀጣይ ትውልድ ላይ እየታየ ይሄዳል። በቀጣይ ትውልድ ኢንክሪዝ እየሆነ እየጨመረ ይሄዳል። To appreciate how natural selection can eventually lead to speciation or the formation of new species, we must be clear what do we mean by the term species. አሁን ይሄ የተፈጥሮ መረጣ ወይንም natural selection ወደ ስፔሺዬሽን ያመራል ካለን ስፔሺዬሽን ማለት አዲስ ስፔሺስ አዲስ ዝርያ የመፈጠር ሂደት ስፔሺዬሽን ይባላል። ይሄ የተፈጥሮ መረጣ ናቹራል ሴሌክሽን ወደ ስፔሺዬሽን ያመራል የሚለውን ለመረዳት መጀመሪያ ስፔሺስ ራሱ ምንድነው? ዝርያ ስንል ምንድነው የሚለውን ማወቅ አለብን። obviously humans are different species from chimpanzees. ለምሳሌ ሰዎች ከቺምፓንዚዎች የተለየ ዝርያ ናቸው፣ የተለዩ ዝርያዎች ናቸው። but then the different races of humans are all members of the same species. ነገር ግን የተለያዩ የሰዎች ዘሮች ደግሞ ተመሳሳይ ዝርያ ነው ያላቸው። የተለያዩ የሰው ዘር የተለያየ አለ። ጥቁሩ አለ፣ ነጩ አለ፣ የፊት ሼፕ ቻይናዊ አለ፣ ጃፓናዊ አለ፣ ኢትዮጵያዊ፣ አፍሪካዊ እያለ ይቀጥላል። እነዛ ሁሉ የተለያዩ ዘሮች ግን ተመሳሳይ ዝርያ ተመሳሳይ ስፔሺስ ተብሎ ነው የሚያዘው። ለምን ከቺምፓንዚዎች ለምን የተለየ ዝርያ ተባለ ሰው እና የተለያዩ ዘሮች ደግሞ ለምን ተመሳሳይ ዝርያ የሰው ዘር ተባለ? Our current definition of species is therefore is a group of similar organisms with a similar biochemistry, physiology and evolutionary history that can interbreed to produce fertile offspring. ስለዚህ አሁን ላይ ያለን የስፔሺስ ወይንም የዝርያ ዲፊኒሽን ምንድነው? የተመሳሳይ ስብስብ የተመሳሳይ እንስሶች ወይንም የተመሳሳይ ኦርጋኒዝሞች ስብስብ
ተመሳሳይ ባዮኬሚስትሪ ያላቸው ውስጣቸው ፊዚዮሎጂያቸው ወይንም የኦርጋኒዝሞቹ ፋንክሽን ወይንም ስራ ተመሳሳይ አይነት ፊዚዮሎጂ ካላቸው ተመሳሳይ አይነት ኢቮሉሽነሪ ሂስትሪ የዝግመተ ለውጥ ታሪክ ካላቸው እና በዋናነት ኢንተርብሪድ የሚያደርጉ እርስ በርሳቸው ሊዛመዱ የሚችሉ ኢንተርብሪድ አድርገው ተዳቅለው ምን ሊሰጡ የሚችሉ ፈርታይል የሆነ ኦፍስፕሪንግ ወይንም መውለድ የሚችል ልጅ መውለድ የሚችል ልጅ ሲወልዱ እነሱ ያው ልጅ ወልደዋል የወለዱት ልጅ መውለድ የሚችል ከሆነ እነዛ ዝርያዎች ተመሳሳይ ዝርያዎች ናቸው ማለት ነው። ስለዚህ አንድ እንስሳ ከአንድ እንስሳ ጋር ተዛምዶ ልጅ የሚወልድ ከሆነ ያ ልጁም ምን አይነት ከሆነ ፈርታይል ከሆነ ፈርታይል ማለት መውለድ የሚችል ልጅ መውለድ የሚችል ከሆነ እነዚህ ሁለቱ ዝርያዎች ምንድናቸው? the same species አንድ ስፔሺስ ናቸው ማለት ነው። ነገር ግን ሁለቱም ተዳቅለው የሚወልዱት ልጅ መውለድ የማይችል ከሆነ ሁለቱ ተመሳሳይ ዝርያ ናቸው ማለት አይቻልም። ስለዚህ this explains why all humans are members of the same species። ስለዚህ ነው የተለያየ ሰው ሆኖ ጥቁሩ አለ ነጩ አለ የተለያየ ከለር ያለው አለ ነገር ግን ምን ያደርጋል ያ ጥቁርም ነጭም ቢጋቡ ምን ይሆናሉ ልጅ ይወልዳሉ ያ ልጅ ደግሞ እንደገና መውለድ ይችላል ከሌላ ከራሱ ዝርያ ጋር እንትን ሆኖ ፈርታይል የሆነ ኦፍስፕሪንግ ነው የሚፈጠረው ያ ነው የተለያዩ የሰዎችን አይነት ተመሳሳይ ዝርያ ያደረጋቸው but belongs to different species from chimpanzee ታዲያ ከቺምፓንዚ ሰውን ለየት ያደረገው ምንድነው ሰው ከቺምፓንዚ ጋር ኢንተርብሪድ ቢያደርግ ልጅ አይወለድም ወይንም ፈርታይል የሆነ ኦፍስፕሪንግ አይወለድም ስለዚህ ተመሳሳይ ዘር አይደለም ነው ስለዚህ ተመሳሳይ ዝርያ ካልሆነ ቢዳቀል ምን አይሆንም ልጅ አይወለድም ልጅ መውለድ ከቻለ የሚወለደውም ልጅ ደግሞ ልጅነቱ ብቻ ሳይሆን ፈርታይል የሆነ ልጅ መውለድ የሚችል ልጅ መውለድ ከተቻለ ያ ዝርያ ተመሳሳይ ዝርያ ስፔሺስ እንላለን። so how can there be different types of natural selection ታዲያ እንዴት የተለያየ አይነት የተፈጥሮ መረጣ ይኖራል? all types of natural selection work in the same manner ያው ሁሉም አይነት ናቹራል ሴሌክሽን ወይንም የተፈጥሮ መረጣ በተመሳሳይ ሁኔታ ነው የሚሰራው but their influence on a population is different ነገር ግን በፖፑሌሽኑ ላይ ያለው ኢንፍሉዌንስ ወይንም ተጽዕኖ የተለያየ ነው the different types of natural selection include natural selection የተለያዩ አይነት natural selection እናያለን አንደኛ ዳይሬክሽናል ሴሌክሽን አለ stabilizing selection አለ disruptive selection አለ እሺ ሴሌክሽን ስንል ኢንቫይሮንመንት ሲቀየር ተፈጥሮ ሲቀየር ያ ኦርጋኒዝም ምን ይሆናል ሰርቫይቭ ማድረግ የሚችል አለ የማይችል አለ ሶ ተፈጥሮ ራሱ ይመርጣል ሰርቫይቭ የሚያደርጉትን ሰርቫይቭ የሚያደርጉት ደግሞ የማያደርጉት ይጠፋሉ ሶ እዚህ ጋር የተለያዩ አይነት ሴሌክሽኖችን እናያለን መጀመሪያ ኖ ሴሌክሽን በሌላ ጊዜ ያሉ የኦርጋኒዝሞችን አይነት ነው እዚህ ጋር ጢንዚዛ ነው የምናየው a character that is under polygenic control in this example wing colors in hypothetical population of beetles exhibit normal distribution of phenotypes in the absence of selection ምንም ተፈጥሮ በማይመርጥ ጊዜ በማያዳላ ጊዜ ያሉትን ጢንዚዛዎች የክንፍ ከለራቸው ነው እዚህ ጋር የተለያየ አይነት ክንፍ ከለር አለና ያው በብዛት ያሉት እነዚህ ናቸው እነዚህም አሉ ይሄም አለ እዚህ ጋር እንደምናየው የተለያዩ አይነት አሉ stabilizing selection የሚባል አለ as a result of stabilizing selection which trims of extreme phenotypes variation about the mean is reduced አሁን ከዳር ያሉት ኤክስትሪም ጫፍ ያሉት ምን ይሆናሉ ይወገዳሉ ተፈጥሮ የሚመርጠው የትኛው ነው መሃል ላይ ያለውን ነው ስለዚህ በዚህ ጊዜ የሚመረጠው እዚህ ጋር ስቴብላይዝ መሃል ላይ ያለው ዳር ላይ ያሉት ምን ይሆናሉ ይጠፋሉ አካባቢውን ሰርቫይቭ ማድረግ አይችሉም አዲስ የመጣውን ኢንቫይሮንመንት ሰርቫይቭ ማድረግ አይችሉም ስለዚህ ተፈጥሮ ይሄንን ይመርጣል ማለት ነው ይሄ ስቴብላይዚንግ ሴሌክሽን ይባላል
ዳይሬክሽናል ሴሌክሽን ሲሆን ደግሞ shifts the curve in one direction changing the average value of the character ይሄ ደግሞ ዳይሬክሽኑን ይቀይራል አሁን መጀመሪያ እንደዚህ ነበር ይሄ ወይ ወደዛ ወይ ወደዚህ አሁን ወደዚህ ሲመጣ አዲሱ ምን ሆነ ማለት ነው እንደዚህ ሆነ ስለዚህ አዲሱ በጣም የሚመረጠው ዝርያ ይሄኛው ዝርያ ነው መጀመሪያ ከነበረበት መጀመሪያ ይሄ ነበር ሶ አሁን ዳይሬክሽኑን ምን አደረገ shift ወደ ግራ shift ሲያደርግ ይሄኛው ተመረጠ ዳይሬክሽኑን ወደ ቀኝ shift ቢያደርግስ ምናልባት እንደዚህ ቢሆን የትኛው ነው ይሄኛው ዝርያ ነው የበለጠ ፌቨሬብል ለዚህኛው ዝርያ ፌቨሬብል ይሆናል ሶ ይሄ ዳይሬክሽኑን ይሄ የሚመረጠውን ዝርያ ዳይሬክሽን ነው የሚቀይረው ሌላ ደግሞ disruptive selection ይሄ የተረበሸ ነው ፎርሙላ የለውም disruptive selection which streams of intermediate phenotypes result in two or more peaks ምን ይሆናል አሁን ማከለኛውን ብቻ አይደለም የሚመርጠው እዚህ ስቴብላይዚንግ ላይ ማከለኛውን ነው የሚመርጠው ዳይሬክሽናል ላይ ወደ አንድ ጎን ነው ወደ ግራ ወይንም ወደ ሌፍት ያለውን ነው የሚመርጠው እዚህ ጋር በዚህ ሳይድ ያለውን ይመርጣል በዚህ ሳይድ ያለውን ይመርጣል የተለያዩ ፒኮች ይኖራሉ ስለዚህ ከአንድ በላይ ዝርያ ሰርቫይቭ ሊያደርግ ይችላል ሶ የተለያዩ ፒኮች ሊኖሩ ይችላሉ ይሄ ዲስራፕቲቭ ሴሌክሽን ይባላል ሶ ናቹራል ሴሌክሽን በእንደዚህ አይነት መልክ ነው የተለያዩ ዝርያዎችን የሚመርጠው የሆነ እንስሳ ዝርያ ይቀጥላል ያ ያልተመረጠው ደግሞ እንደሚጠፋ ነው የሚያሳየው ለምሳሌ አንቲባዮቲክ ሬዚስታንስን ስናይ a modern example of natural selection in action ይሄ አንቲባዮቲክ ሬዚስታንስ ዘመናዊ ምሳሌ ነው ይሄ የናቹራል ሴሌክሽን ዘመናዊ ምሳሌ ነው the spread of antibiotic resistance in pathogenic bacteria is a simple and elegant example of evolutionary adaptation by natural selection ይሄ አንቲባዮቲክ ባክቴሪያ በተለይ ባክቴሪያ ምን ይሆናል መሰላችሁ የሆነ ባክቴሪያ አለ non resistant bacteria exist መጀመሪያ ምንም ነገር መቋቋም የማይችል ያ ማለት መድኃኒትን መቋቋም የማይችል ባክቴሪያ አለ ከዛ ባክቴሪያ multiply by the billions ባክቴሪያ በቢሊየን ምን ሆነ ተባዛ እንግዲህ ባክቴሪያ በየለቱ በአንዴ ብዙ ቢሊየን በብዙ ሚሊየን ነው በአንድ ቀን የሚራባው የሆነ ቦታ ላይ ያ ባክቴሪያ ሲኖር ማለት ነው እና እዚህ ከተባዛው a few of these bacteria will mutate ከዚህ ባክቴሪያ ጥቂቶቹ ምን ያደርጋሉ ሙቼት ማለት እዚህ ኦሪጂናል ላይ የሌለ ጂን ይገባባቸዋል ነው የሆነ ጂን ይገባባቸዋል ተመልከቱ አሁን ሲባዙ እንደዚህ አይነት ነው በብዛት የሚኖረው ፓረንቱን የሚመስል ግን ከሱ ደግሞ ወጣ ያለ አይነት ይኖራል ሙቴሽን ይባላል የጂን ሙቴሽን ይባላል ከዛ some mutations make the bacterium drug resistant አንዳንድ ሙቴሽኑ ከሙቴሽኖች ከሚሆኑት ሙቴሽኖች አንዳንዱ ምን ይሆናል ድራግ ሬዚስታንስ እንዲሆን ያደርጋል ያ ማለት መድኃኒት የምንውጣው ውስጣችን ላይ እንደዚህ ባክቴሪያዎች አላስፈላጊ ባክቴሪያዎችን ለመግደል ነው ግን ያንን መድኃኒት የሚቋቋም ሆኖ ሙቴት ያደርጋል አንዳንዱ ባክቴሪያ so in the presence of drugs only drug resistant bacteria survive ስለዚህ አሁን እዚህ ላይ ድራግ በሚጨመርበት ጊዜ ምን አይነት ባክቴሪያ ሰርቫይቭ ያደርጋል ድራግ ሬዚስታንስ እዚህ ጋር እንደምናየው ሙቼት አድርጎ ድራግ ሬዚስታንስ የሆነው ይቀራል ሌላው ይጠፋል ወይንም ይሞታል ሶ ድራግ ሬዚስታንስ ባክቴሪያ የቀረው አለ አይደል ይሄኛው እንዳለ መልቲፕላይ ያደርጋል እሱ ደግሞ ድጋሚ ሙቼት ያደርጋል ይባዛል መልቲፕላይ ያደርጋል ስለዚህ ምን አይነት ባክቴሪያ ተፈጠረ ማለት ነው ድራግ ነን ሬዚስታንስ ከሆነው ሬዚስታንት የሆነው ተፈጠረ በምን አካባቢውን እየተላመደ ናቹራል ሴሌክሽን ነው ይሄ የናቹራል ሴሌክሽን ቤስት ኤግዛምፕል ነው ባክቴሪያ can become resistant to antibiotics through mutations that after the cellular targets of antibiotics ስለዚህ ባክቴሪያ ምን ይሆናል ሬዚስታንት ይሆናል ለድራግ ሬዚስታንስ ይሆናል ወይንም አንቲባዮቲኮች መድኃኒቶች ናቸው ለድራግ resistant ይሆናል ከዛ the acquisition of resistance is very rare event ይሄ ሬዚስት የማድረጉ ወይ ድራግ ሬዚስት የማድረጉ ሲቹዌሽኑ ሬር ነው ያ ማለት
ከሚሊየን ባክቴሪያ አንድ እዚህ ጋር እንደምናየው ብዙ ቢሊየን ባክቴሪያዎች ተፈጥሮ የተወሰኑት ነው ድራግ ሬዚስታንት የሆኑት። however resistant bacteria can continue to grow and reproduce under antibiotic treatment that effectively paralyze or kill their antibiotic susceptible neighbors ነገር ግን ይሄ ከሚሊየን አንድ የሆነ ባክቴሪያ ያንን አንቲባዮቲክ ሬዚስት አድርጎ ሲቀመጥ ምን ይሆናል? እሱ ደግሞ በቢሊየን ሙቼት ያደርጋል ማለት መልቲፕላይ ያደርጋል፣ ግራው ያደርጋል፣ ይባዛል፣ ይቀጥላል። ያ መድኃኒት ብንውጥም አይሻልንም ማለት ነው። ከዛ በኋላ ያ ተላመደው የምንለው በተለምዶ ተላምዶታል ወይንም ድራግ ሬዚስታንት ሆኗል። This is Darwinian natural selection in its simplest form። ይሄ ነው እንግዲህ የዳርዊን የናቹራል ሴሌክሽን ሐሳብ በቀላሉ ስንረዳው በሲምፕለስት ፎርም ስንረዳው ይሄን ይመስላል። ፓተርን ኦፍ ኢቮሉሽን ስለ ኢቮሉሽን ስናወራ ዳይቨርጀንት አለ፣ ኮንቨርጀንት ኤንድ ፓራሌል ኢቮሉሽን አለ። ኢቮሉሽን ኦቨር ታይም ካን ፎሎ several different patterns የተለያየ አይነት ሊሆን ይችላል። ኢቮሉሽን በተለያየ ጊዜ ማለት ነው። factors such as environment and predation pressures can have different effects on the ways in which species exposed to evolve የሆነ ዝርያ ኢቮልቭ እንዲያደርግ እንዲለወጥ ዝግመተ ለውጥ ውስጥ እንዲገባ አንደኛ የአካባቢ ሁኔታ፣ ሌላ ፕሬሸር የተለያዩ ጫናዎች ያንን ስፔሺስ የተለያየ እንዲሆን ወይንም ዲፈረንት ተጽዕኖ ነው ሊያደርሱበት የሚችሉት የአካባቢ ሁኔታ የሚደርሱበት ጫና እና ሁሉም ወደ ተመሳሳይ ነገር እንዲያመራ ወደ ተመሳሳይ ዝርያ እንዲያመራ አይደለም የሚያደርጉት፣ ወደ ተለያየ ነገር እንዲቀየር ወደ ተለያየ ሁኔታ ኢቮልቭ እንዲያደርግ ነው የሚያደርጉት። there are three main types of evolution ሶስት ዋና አይነት ዝግመተ ለውጦች አሉ። ዳይቨርጀንት፣ ኮንቨርጀንት እና ፓራሌል ኢቮሉሽን የሚባል በስዕል እዚህ ጋር ሲምፕሊ ያሳየናል። እዚህ ጋር እንደምናየው ኤ ላይ ዳይቨርጀንት ነው። ዳይቨርጅ ማለት መጀመሪያ አንድ ፓረንት አለ ወይንም ተመሳሳይ ዝርያ አለ፣ ፓረንት ስፔሺስ አንድ ዝርያ አለ። ከዛ ዝርያ ወደ ተለያየ ዝርያ ዳይቨርጅ ያደርጋል። ብዙ ጊዜ ኢቮሉሽን ስንል ይሄንን ነው የምናስበው፣ ወይንም ዝግመተ ለውጥ ሲባል ከአንድ ዝርያ የተለያዩ አይነት ዝርያዎች እንትን ሲፈልቁ ማለት ነው። እዚህ ጋር አንድ ስፔሺስ ነው ያለው፣ ከዛ እዚህ ጋር ሌላ ስፔሺስ፣ እዚህ ሌላ ስፔሺስ የማይመሳሰል እና የተለያየ አይነት ይሆናል። ይሄ ዳይቨርጀንት ይባላል። ሌላ ደግሞ ቢ ላይ ኮንቨርጀንት አለ፣ የዳይቨርጀንት ተቃራኒ ነው። ይሄ ደግሞ የተለያየ ዝርያ ሆኖ የሚኖርበት አካባቢ ተመሳሳይ አይነት ሲሆን ኮንቨርጅ ያደረገ ወደ መመሳሰል የመጣ ለምሳሌ በስፋት የሚገለጸው ዌል አሳ ነባሪና ፊሽ አሳ እና ዝርያቸው መጀመሪያ ስፔሺሳቸው ተመሳሳይ አይደለም፣ ግን ሁለቱም ተመሳሳይ ኢንቫይሮንመንት ውስጥ ዋተር ውስጥ ስለሚኖሩ ምን ሆኑ የቅርጻቸው ምናምን ሼፓቸው ወደ መመሳሰል መጣ። ይሄ ወደ መጠጋጋት ወደ መመሳሰል ሲመጣ ኮንቨርጀንት ይባላል። ሌላ ደግሞ ፓራሌል አለ፣ የተለያዩ ስፔሺሶች ናቸው። እነዚህ የተለያዩ ዝርያዎች ሆነው ኮንቨርጅም ማያደርግ ዳይቨርጅም የማያደርግ ማይቀራረብም ማይራራቅም አይነት ሲሆን በተመሳሳይ መልኩ ኢቮልቭ እያደረገ ሲሄድ ይሄ ፓራሌሊ ነው የሚቀጥለው። ይሄ ፓራሌል ኢቮሉሽን ይባላል። ስለዚህ አንድ ባንድ ዳይቨርጀንትን ያብራራል። ዳይቨርጀንት ኢቮሉሽን ሲል when people hear the word evolution they most commonly think of divergent evolution። ቀደም እንዳልኳችሁ የሆነ ሰው ስለ ኢቮሉሽን ስትነግሩት most probably የሚያስበው ስለ ዳይቨርጀንት ኢቮሉሽን ነው። ያ ማለት ከአንድ ዝርያ የተለያዩ ዝርያ አዳዲስ ዝርያዎች ሲመጡ the evolutionary pattern in which two species gradually become increasingly different ሁለት ዝርያዎች በጣም የተለያዩ ሲሆኑ this type of evolution often occurs when closely related species diversify to new habitats
አንድ ዝርያ ወደ ተለያየ ሃቢታት ወደ ተለያየ ዝርያ እንትን ሲሆን ዳይቨርሲፋይ ሲሆን on a large scale divergent evolution is responsible for the creation of the current diversity of life on earth አሁን ምድር ላይ የምናየው የተለያየ አይነት ዝርያ ያለው እንስሳ እንዲፈጠር ይሄ ዳይቨርጀንት ኢቮሉሽን ኃላፊነቱን ይወስዳል ወይንም የዳይቨርጀንት ኢቮሉሽን ምሳሌ ነው ምክንያቱም ከፈርስት ሊቪንግ ሴል መጀመሪያ አንድ ሴል ነበር የሆነ ሊቪንግ ሴል ነበር ነው ህይወት የመጣው ከዛ በዝግመተ ለውጥ ነው ተብሎ ስለሚታሰብ on a smaller scale it is responsible for the evolution of humans and apes from common primate ancestor በስሞለር ስኬል ስናይ ደግሞ ሰው እንዲሁም ጦጣዎች ከአንድ ፕራይሜት አንሴስተር ወይንም ከአንድ ዝርያ እንደዚህ የተለያየ ዝርያ መምጣት ጦጣ ሌላ ዝርያ ነው ሰው ሌላ ዝርያ ነው ግን ወደ ኋላ ስንሄድ ተመሳሳይ አንሴስተር ተመሳሳይ ወላጅ እንዳላቸው ነው የሚነግረው ሶ ዳይቨርጀንት ኢቮሉሽን ይሄንን ይመስላል ወደ ኮንቨርጀንት ኢቮሉሽን በመጣበት ጊዜ convergent evolution takes place when species of different ancestry begin to share analogous traits because of a shared environment or other selection pressure so convergent ስንል የተለያዩ ዝርያዎች ከተለያየ ዝርያ የመጡ ኦርጋኒዝሞች እንስሳቶች ተመሳሳይ አይነት ባህሪ ሲኖራቸው ያ ማለት ከሚኖሩበት አካባቢ አንፃር ሊሆን ይችላል ከሆነ ከሴሌክቲቭ ከሆነ ጫና ፕሬሸር አንፃር ሊሆን ይችላል ቀደም እንዳልኳችሁ for example whales and fish አሳ ነባሪና አሳ have some similar characteristics since both are to evolve methods of moving through the same medium or water ሁለቱም ተመሳሳይ አይነት ባህሪ ነው ያላቸው ምክንያቱም የሚኖሩበት አካባቢ ውሃ ውስጥ ስለሆነ ተመሳሳይ ሁኔታ ውስጥ ስለሚያሳልፉ ሌላ parallel evolution ነው parallel evolution occurs when two species evolve independently of each other ሁለት ዝርያዎች አንዱ ከሌላው በተለየ መንገድ independently አሁን እንደ convergent አይደለም convergent የተለያየ ዝርያ ሆኖ ግን ወደ መቀራረብ የመጣ ነው ግን በአንድ አካባቢ ላይ ስለሚኖር ምናምን ነገር ግን parallel ሲሆን አንዱ ሌላው ላይ ተጽዕኖ አያደርስም ነው ይሄም የራሱን ይቀጥላል ይሄም የራሱን ሁለቱ ዝርያ የመቀራረብ ሁኔታም የለውም የመራራቅ ሁኔታም የለውም maintaining the same level of similarity ተመሳሳይ መጠን similarity እዚህ የሚወለደው እዚህ ጋር ካለው አይራራቅም አይቀራረብም ተመሳሳይ መጠን ነው ተመሳሳይነቱ similarity እዚህ ያለው ከዚህ ጋርም እንደዛው so ይሄ parallel ይባላል parallel evolution usually occurs between unrelated species ከማይቀራረቡ ወይንም ከማይዛመዱ ዝርያዎች ጋር ነው ይሄ የሚሆነው ብዙ ጊዜ parallel evolution የሚሆነው and do not occupy the same or similar niches in a given habitat እና እነዚህ ተመሳሳይ ቦታ ላይ የማይኖሩ ናቸው እንስሶቹ types of speciation የአዲስ ዝርያ አፈጣጠር አይነቶችን ስናይ natural selection provides a mechanism by which new populations of species can arise ያው natural selection አዲስ ዝርያ እንዲነሳ arise እንዲያደርግ እንዲፈጠር የሚያደርግ ነው but at what point can these populations be considered as distinct species ታዲያ ግን መች ነው ይሄ population ውስጥ ያሉ ዝርያዎች ራሳቸውን የቻሉ distinct ራሳቸውን የቻሉ ወጥ ዝርያዎች የሚባሉት ከነበሩበት ዝርያ የተለዩ ናቸው የሚባሉት if two populations become so different individuals from these different populations cannot interbreed to produce fertile offspring ሁለት ፖፑሌሽኖች የተለያዩ ከሆኑ ዝርያቸው የተለያየ ከሆነ ምን መሆን አይችሉም አንድ ላይ ተገናኝተው ልጅ ፈርታይል የሆነ ልጅ መውለድ አይችሉም ወይንም መውለድ የሚችል ልጅ መውለድ አይችሉም then we must think of them as different species ስለዚህ የተለያዩ ዝርያዎች እንላቸዋለን there are a number of ways in which this can occur እና ይሄ የሚሆንበት የተለያየ መንገድ አለ the two main ways are ሁለቱ መንገዶች ይሄ speciation የሚፈጠረው allopathic speciation እና sympatric
speciation ነው as long as two populations are able to interbreed they are unlikely to evolve into distinct species ሁለቱ ፖፑሌሽኖች ወይንም ኦርጋኒዝሞች ኢንተርብሪድ እስካደረጉ ድረስ ወይንም ሴክሹአሊ እስከተገናኙ ድረስ ኢቮልቭ ያደርጋሉ ማለት አንችልም ወደ ዲስቲንክት ስፔሺስ ራሳቸውን ወደ ቻሉ ዝርያዎች ኢቮልቭ ያደርጋሉ ማለት አንችልም they must somehow go through a period when they are prevented from interbreeding ስለዚህ ኢንተርብሪድ እንዳያደርጉ እንዳይገናኙ ወይንም ሴክሹአሊ ብሪድ እንዳያደርጉ መለያየት አለባቸው ነው so both allopatric and sympatric speciation involves isolating mechanisms that prevent different populations from interbreeding for a period of time ስለዚህ ሁለቱም allopatric የምንለውም sympatric የምንለውም speciation እነዛን ፖፑሌሽኖች ለይቶ ኢንተርብሪድ እንዳያደርጉ እንዳይገናኙ ለይቶ የማስቀመጥ ሁኔታ ነው ለተወሰነ ጊዜ During this period, mutations that arise in one population cannot be passed to the other. ስለዚህ በተለያዩበት ጊዜ እነዛ ሁለቱ ዝርያዎች በእነዛ በሁለቱ ዝርያዎች መሃል ማለት ዝርያ አልሆኑም በሁለቱ ፖፑሌሽኖች መሃል አንድ ዝርያ ናቸው በሁለቱ ፖፑሌሽኖች መሃል ውስጣቸው ላይ ሙቴሽን መካሄድ ይጀምራል ጂን አዲስ ጂን መፈጠር ሲጀምር ምን ይሆናሉ ማለት ነው አንድ ውስጥ የሚፈጠረው ሙቴሽን ሌላ ውስጥ አይኖርም ሶ ይለያያሉ አንዱ ከሌላው ይለያያል ሶ as a result of this the different selection pressures in different environments genetic differences between the two populations increase ስለዚህ በዚህ ሁኔታ በተለያዩ አካባቢዎች መሆናቸው በተለያዩ ጫና ውስጥ መኖራቸው የጄኔቲክ ዲፈረንስ እንዲመጣ ያደርጋል በውስጣቸው ያለው የጂን ልዩነት በሁለቱ ፖፑሌሽኖች መሃል የጂን ልዩነት እንዲመጣ ያደርጋል eventually the two populations will become so different that they will be unable to interbreed or they are reproductively isolated ስለዚህ እነዚህ ሁለቱ ፖፑሌሽኖች ድጋሚ ሲገናኙ እርስ በርሳቸው ኢንተርብሪድ ማድረግ ያቅታቸዋል ወይንም reproductively isolated ይሆናሉ አንዱ ከሌላው ጋር ሴክሹአሊ መግባባት ያቅተዋል እንደማለት ነው ሶ ምንድነው ልዩነታቸው የአሎፓትሪክ እና የሲምፓትሪክ ስፔሺዬሽን allopatric speciation occurs when a population from an existing species becomes geographically isolated and the isolated population develops into a new species የቦታ ለውጥ ሲደረግ ነው እነዚህ የሆነ አንድ ቦታ ላይ የሚኖሩ ስፔሺሶች አሉ ፖፑሌሽኖች አሉ እንበል ከዛ እነዛ ፖፑሌሽኖችን መለያየት አንዱን እዚህ ማድረግ ሶ እንዳይገናኙ ኢንተርብሪድ እንዳያደርጉ መለያየት ሶ ሲለያይ ከረጅም ጊዜ በኋላ ውስጣቸው ላይ እዚህ ባለው ላይ አዲስ ሙቴሽን ይፈጠራል እዚህም ባለው ላይ አዲስ ሙቴሽን ይፈጠራል ሶ ይሄ ከዚህ ውስጡ ላይ ያለው ጂን የተለየ ይሆናል ከሆነ ጊዜ በኋላ ሲገናኙ አይግባቡም እንደማለት ነው ሶ አዲስ ዝርያ እንዲፈጠር ይሆናል ስለዚህ የቦታ ለውጥ ማድረግ ነው ይሄ allopatric speciation sympatric speciation ስንል ደግሞ occurs when a population from an existing species developed into a new species without becoming geographically isolated from other members of the original species ይሄ የቦታ ለውጥ ሳይደረግ ነው የቦታ ለውጥ ሳይደረግ እዛው ስፔሺሶቹ አንዱ ፖፑሌሽን ከሌላው ፖፑሌሽን ጋር እዛው እያለ ነው sympatric ነገር ግን ምን ሲሆን ነው reproductive isolation ነው የሚፈጠረው እዚህ ጋር አይገናኙም ማለት ነው አንዱ ከዚህ ጋር አይገናኝም ሶ ሳይገናኝ ይቆያል የቦታ ለውጥ ሳይደረግ ስለዚህ allopatric speciation ላይ መጀመሪያ የሚደረገው geographic isolation ነው የቦታ ለውጥ ነው የሚደረገው sympatric speciation ላይ ግን መጀመሪያ የሚደረገው reproductive isolation ነው የመገናኘት ልጅ ለመውለድ የሴክሹዋል አይዞሌሽን ይደረጋል ወይንም ይሆናል ልዩነቱ ይሄ ነው የአሎፓትሪክ እና የሲምፓትሪክ ስፔሺዬሽን